የመጀመሪያው ጥያቄ ሁሉ ጊዜ መነሳት ያለበት በዛ ጊዜ የነበረው እንቅስቃሴ ምን ጥያቄ ለመመለስ ነበር የሚያስቡ ምንድን ነበር ኦብጀክቲቭ what does it want to answer ለምንድን ነው ያ existing situation ያ የነበረው ተጨባጭ ሁኔታ በቂ አይደለም ትክክል አይደለም ለውጥ ያስፈልጋል or something ብሎ ያሰበው ለምንድን ነው what are ወይም ያንን ሂደት ሲጨርስ አገኘዋለሁ ብሎ እንደ ማህበረሰብ አገኘዋለሁ ብሎ ያሰበው ነገር ምንድነው የመጀመሪያው ነገር ሁሌ መነሳት ያለበት ከዛ በኋላ ነው አገኘው አላገኘውም ምናምን ምንለው ያ አካል ያላሰበውን ለሚወስዳቸው እንቅስቃሴዎች ምክንያት የሆኑት አገኘዋለሁ ብሎ ያሰበው ውጤትን ሳይሆን እኛ አሁን ዛሬ ጭነን በዛ ላይ ይሄንን አላስገኘም እንል ዘንድ just becomes logically impossible ነው የሚሆነው ለመመለስ because ያንን አይደለም ኦብጀክቲቭ አርጎ የተነሳው ልንል ስለምንችል ስለዚህ ወደ ጊዜው መሄዱ የሚያስፈልገው ምንድነው በዛ ጊዜ የነበረው thinking